ማርቆስ ወንጌል ምዕራፍ 4 ከቁጥር 35 እስከ 41 ያለው ክብር ለኢየሱስ ክርስቶስ ይሁን። ያ ቀንም በመሸ ጊዜ ወደ ማዶ እንሻገር አላቸው። እነርሱም ህዝቡን ትተው በጀልባው ውስጥ እንዳለ በዚያው ይዘውት ሄዱ። ሌሎች ጀልባዎችም አብረውት ነበሩ። በዚህን ጊዜ ኃይለኛ አውሎ ነፋስ ተነሳ። ማዕበሉም ውሃ እስኪሞላ ድረስ ጀልባውን ያናውጣት ነበር። ኢየሱስ ግን ትራስ ተንተርሶ ከጀልባዋ በስተኋላ በኩል ተኝቶ ነበር። እነርሱም ቀስቅሰውት መምህር ሆይ ስናልቅ አይገድህምን አሉት። እርሱ ተነስቶ ንፋሱን ገሰጸ። ባህሩንም ጸጥ ረጭ በላለ። ነፋሱም ጸጥ ረጭ አለ። ፍጹምም ጸጥታ ሆነ። ደቀ መዛሙርቱንም ስለምን እንዲፈራችሁ እስከዚህስ እምነታችሁ እምነት የላችሁምን አላቸው። እነርሱም በፍርሃት ተውጠው እርስ በእርሳቸው ነፋስም ሞገድም የሚታዘዙለት ይህ ማን ነው ተባባሉ ይላል። ክብር ለኢየሱስ ክርስቶስ ይሁን። ኢየሱስ ክርስቶስ ጌታ ነው። እዚህ ጋር እንደምንመለከተው ጌታችን ኢየሱስ ክርስቶስ ህዝቡን ሁሉ ምን ያደርግ ነበር ይላል? በአንድ ባህር አጠገብ ሰዎችን ሁሉ ያስተምር ነበር ይላል። ነገር ግን ሰዎች ብዛታቸው እየጨመረ በመጣ ጊዜ ጌታ ኢየሱስ ክርስቶስ ባለበት ሆኖ ለማስተማር እጅግ አስቸጋሪ ሆነ። ለምን? ብዙ ሰዎች ይመጣሉ፣ ብዙዎች ያጋፉታል ጌታችን ኢየሱስ ክርስቶስን ብዙ ቦታ እንደምናቀው። ስለዚህ ጌታ ኢየሱስ ክርስቶስ ምን አደረገ? ወደ ጀልባዋ ላይ ወጣና ከጀልባ ሆኖ ሰዎችን ሁሉ ማስተማር ጀመረ። ክብር ለኢየሱስ ክርስቶስ ይሁን። ከዚህ ከሰዎቹ ውስጥ መካከል እንኳን ደቀ መዛሙርቱም ሳይቀሩ በባህሩ በየብሷ ላይ ሆነው ጌታ ኢየሱስ ክርስቶስ ከጀልባ ላይ ሆኖ የሚያስተምረውን ትምህርት ይሰሙ ነበረ ይላል። ክብር ለኢየሱስ ክርስቶስ ይሁን። ሰው እጅግ በጣም ብዙ ነው። ጌታ ኢየሱስ ክርስቶስ በጣም ጮክ ብሎ መናገር አለበት። ከዚህ የተነሳ ቀኑ በመሸ ጊዜ ይላል ለረጅም ሰዓት ካስተማረ በኋላ ጌታችን ኢየሱስ ክርስቶስ በጣም ስለደከመው ምን አደረገ ይላል? ደቀ መዛሙርቱን ወደ ጀልባ ካስገባቸው በኋላ ወደ ማዶ እንሻገር አላቸው። ክብር ለኢየሱስ ክርስቶስ ይሁን። ስለዚህ ጌታችን ኢየሱስ ክርስቶስ ወደ ጀልባ ላይ ደቀ መዛሙርቱን ካስገባ በኋላ መሄድ ጀመሩ ይላል። ነገር ግን ኢየሱስ ክርስቶስ ደክሞት ስለነበረ ምን አደረገ ይላል? በጀልባዋ በስተኋላ በኩል ገባና ትራስ ፈልጎ ተንተርስሶ ተኛ ይላል። ክብር ለኢየሱስ ክርስቶስ ይሁን። በጣም ደስ ይለኛል ይሄ ክፍል ሁሉ ጊዜ። ከዚህ የተነሳ ነገር ግን ልክ እነሱ እየሄዱ እዚህ ጋር ልክ ቁጥር 37 እንደሚናገረው ኃይለኛ አውሎ ንፋስ ተነሳ፣ ማዕበሉንም እስኪሞላ ድረስ ጀልባዋን ምን ያደርጋት ነበር ይላል? ያናውጣት ነበር ይላል። ጀልባዋን ያዳፍናት ነበር ይላል። ክብር ለኢየሱስ ክርስቶስ ይሁን። ተመልከቱ፣ ያለበት የነበሩበትን ሁኔታ ተመልከቱ። እጅግ በጣም አስፈሪ ሁኔታ ውስጥ ነው ያሉት። ክብር ለኢየሱስ ክርስቶስ ይሁን። ስለዚህ የመኖር ተስፋቸው እጅግ በጣም ተሟጠጠ። ጌታ ኢየሱስ ክርስቶስ ራሱ ከነርሱ ጋር አለ። ራሱ ጌታ ኢየሱስ ክርስቶስ ነው ኑ ወደ ጀልባዋ ግቡ ያላቸው፣ ወደ ማዶ እንሻገር ብሎ ያላቸው ራሱ ጌታ ኢየሱስ ክርስቶስ ነው። ክብር ለኢየሱስ ክርስቶስ ይሁን። ስለዚህ ይሄ ከባድ አውሎ ንፋስ መጣና ጀልባውን ያዳፍናት ጀመረ፣ ውሃ ይሞላባት ጀመረ ይላል ሌላ ክፍል ላይ ሲናገር። ስለዚህ ደቀ መዛሙርቱ የራሳቸውን ጥረት ማድረግ ጀመሩ። በቃ ለመትረፍ ያለ የሌለ ኃይላቸውን ተጠቅመው ብዙ ከሞከሩ በኋላ ክብር ለኢየሱስ ክርስቶስ ይሁን ወደ ኢየሱስ ክርስቶስ መጣና ስንጠፋ አይገድህምን አሉት። ክብር ለኢየሱስ ክርስቶስ ይሁን። ኢየሱስ ክርስቶስ ጌታ ነው። ራሱ ጌታ ኢየሱስ ክርስቶስ ወደ ጀልባ አስገብቷቸው ራሱ እንሻገር ካላቸው ጌታ ኢየሱስ ክርስቶስ ፈጽሞ ምንም ነገር አይሆንም። ክብር ለኢየሱስ ይሁን። ጀልባዋ ልትናወጥ ትችላለች። ከባድ ንፋስ፣ አውሎ ንፋስ ሊመጣ ይችላል። ነገር ግን ራሱ ጌታ እንሻገር ስላለ ወደ ማዶ ማሻገር ይችላል። ክብር ለኢየሱስ ክርስቶስ ይሁን። ኢየሱስ ክርስቶስ ጌታ ነው። ለዚህ ነው ጌታ ኢየሱስ ክርስቶስ መጥቶ እምነት የላችሁ ምን አለ? እምነታችሁ እስከዚህ ድረስ ነውን አለ። ክብር ለኢየሱስ ይሁን። ምን ማለቱ ነው? ጌታ ኢየሱስ ክርስቶስ ለምን ንፋሱንና ወጀቡን ለምን አታቆሙትም ማለቱ ሳይሆን ለምን የሞት ፍርሃት ትፈራላችሁ ነው የሚለው። ክብር ለኢየሱስ ክርስቶስ ይሁን። ከባድ ነገር ነው፣ ሊቆጣጠሩት የማይችሉት ነገር ነው። ግን አንድ ነገር ማስተዋል ነበረባቸው። ራሱ ኢየሱስ እንሻገር ስላለ፣ ራሱ ኢየሱስ ወደ ጀልባ ስላስገባ ሞት የሚባል ነገር ሊሞቱ አይገባም። ክብር ለኢየሱስ ይሁን። ፈጽሞ ሞት አይታሰብም። ለምን? እንሻገር ያለው ራሱ ጌታ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ በጀልባ ሆኖ ሲያስተምር ነው ደቀ መዛሙርቱ ከህዝብ ጋር ቆመው ስለነበረ ወደ ጀልባ ያስገባቸው እሱ ነው። ክብር ለኢየሱስ ክርስቶስ ይሁን። መጽሐፍ ቅዱስ ሲናገር
ሐዋርያ ሥራ ላይ ምዕራፍ 13 ላይ ሐሳቡን ልንገራችሁ ፈጠን ብዬ መጨረስ ላለብኝ ምን ይላል ሐዋርያ ጳውሎስን እግዚአብሔር መጣና አንድ ነገር አለ ምን አለው በኢየሩሳሌም ሸንጎ ፊት ሐዋርያ ጳውሎስ ስለተገለጠለት መገለጥ ብዙ ነገር ተናግሮ ነበር እንደውም በዛ መካከል ሰዱቃያንና ፈሪሳውያንም ስለነበሩ እስኪለያዩ ድረስ አድርጎ በደንብ አርጎ ወንጌልን ይነግራቸው ነበር መጨረሻ ላይ ግን ምን ሆነ ይላል መጽሐፍ ቅዱስ ሲናገር ሊናጠቁት በቃ ሐዋርያ ጳውሎስን ሊቦጫጭቁት ተነሱ ይላል በንዴት በጣም በቃ ሊገሉት ተነሱና በዚህ መካከል የሮም ወታደሮች ናቸው ገብተው ተናጥቀው ሐዋርያ ጳውሎስን ምን አደረጉት ይላል ወደ ጦር ካምፕ ወሰዱት ይላል ነፍሱን ሊያድኑ ሊያስመልጡት ክብር ለኢየሱስ ክርስቶስ ስለዚህ በጣም በከባድ ሁኔታ ውስጥ ድኖ ሐዋርያ ጳውሎስ ልክ የጦር ካምፕ ከገባ በኋላ ጌታ ግን መጣና ይላል መጽሐፍ ቅዱስ ሲናገር በአጠገቤ ጌታ መጣና ቆሞ በኢየሩሳሌም ሸንጎ ፊት እንደመሰከርክልኝ በዚህ ህዝብ ሁሉ ፊት እንደመሰከርክልኝ እንደገና ደግሞ በሮም ሄደ ልትመሰክርልኝ ይገባል አለው ክብር ለኢየሱስ ክርስቶስ ኢየሱስ ክርስቶስ ጌታ በቃ እዛ ሄደ ልትመሰክርልኝ ይገባል እንግሊዘኛው መስት ነው የሚለው ለምን እግዚአብሔር ስላለ እግዚአብሔር ስለፈለገ ሮም ሄደ ልትመሰክርልኝ ይገባል አለው ክብር ለኢየሱስ ክርስቶስ በጣም የሚገርመው ግን ሐዋርያ ጳውሎስ ራሱ ጌታ ባጠገቡ ቆሞ ተናግሮት አትፍራ ብሎት ሮም ሄደ ልትመሰክርልኝ ይገባል ካለው በኋላ መርከብ ውስጥ ገብቶ መሄድ ጀመሩ ይላል ገና እንደው መርከብ ውስጥ ሳይገቡ የጦር ካምፕ ይያለ 40 ሰዎች ይላል መጽሐፍ ቅዱስ ሲናገር ተማከሩበት ይላል ሐዋርያ ጳውሎስን ሊገሉት ተመልከቱ እግዚአብሔር የፈለገው ምንድነው በሮምም ሄዶ በቄሳር ፊት ቆሞ እንዲመሰክር ነው ክብር ለኢየሱስ ክርስቶስ ይሁን ነገር ግን 40 ሰዎች ጳውሎስን ዛሬ ካልገደልን ምግብ አንበላ አንጠጣም ብለው ተማከሩ ይላል ክብር ለኢየሱስ ክርስቶስ ይሁን ሐዋርያ ሥራ ምዕራፍ 23 ላይ እንመልከት 23 ላይ ከ11 ጀምሮ ክብር ለኢየሱስ ክርስቶስ ይሁን በሚቀጥለው ለሊት ጌታ ባጠገቡ ቆሞ ጳውሎስ ሆይ አይዞ በኢየሩሳሌም እንደመሰከርክልኝ በሮም ደግሞ ልትመሰክርልኝ ይገባል አለው በነጋውም ጊዜ አይሁድ ተሰባስበው በማሴር ጳውሎስን እስኪገሉ ድረስ እህል ውሃ ላለመቅመስ ተማማሉ በሴራውም የተማማሉት ከአርባ በላይ ነበሩ ይላል ክብር ለኢየሱስ ክርስቶስ ይሁን ተመልከቱ የሮም ወታደሮች ጳውሎስን ነጥቀው ተናጥቀው ነው ይላል እነሱ ሊቦጫጭቁ ሊገሉት ባሉበት ሰዓት ሸንጎ በሙሉ ጴጥሮስን ጳውሎስን ተናጥቀው ወደ ጦር ካምፕ አስገብተውታል ነገር ግን ጳውሎስ እግዚአብሔር ምን ብሎ ተናግሮታል በኢየሩሳሌም እንደመሰከርክልኝ በሮም ደግሞ ልትመሰክርልኝ ይገባል ብሎታል ክብር ለኢየሱስ ይሁን ስለዚህ እነሱ ግን በመንገድ ላይ ተማከሩና ሸንጎን ጳውሎስን ልናናግረው እንፈልጋለን ብላቹ ወደ ሸንጎ እንዲመጣ አድርጉልን እኛ ላንበቃ እሱን እስክንገለው ላንበላ ላንጠጣ ተመካክረናል ክብር ለኢየሱስ ክርስቶስ አሴሩበት ይላል መጽሐፍ ቅዱስ ሲናገር እግዚአብሔር ግን በሮም ቆመት መሰክርልኛል ብሎታል ክብር ለኢየሱስ ክርስቶስ አያችሁ እግዚአብሔር አንድ ነገር ሲናገር ሰዎች ቢያሴሩ ምንም ነገር አዋጅ ቢወጣ ጳውሎስን ለመግደል ከሸንጎ አባላት ጋር ተመካክረው ቢያደርጉም እግዚአብሔር አሳልፎ አይሰጥም ለምን እግዚአብሔር ተናግሯል ክብር ለኢየሱስ ክርስቶስ ስለዚህ ጳውሎስ ተብሎትም ከሞትም አመለጠ ከነዚህ ሴራም አመለጠ ክብር ለኢየሱስ ክርስቶስ ይሄ ብቻ አልሆነም መጽሐፍ ቅዱስ ሲናገር ጳውሎስ መርከብ አግኝቶ መርከብ ላይ ወጥቶ ከወታደሮች ጋር ወደ ሮም እስረኛ ሆኖ ጉዞ ጀመረ ይላል ክብር ለኢየሱስ ክርስቶስ ነገር ግን ጉዞ በጀመረበት ሰዓት መጽሐፍ ቅዱስ ሲናገር በጣም ከባድ አውራቂስ የሚባል አውሎ ንፋስ እንደገና መጣ ይላል መጣና በጣም ከከፍታ ከደሴቲቱ ከከፍታ ስፍራ በኃይለኛ ግፊት መጣና መርከቢቱን መታት ይላል ከዚህ የተነሳ መርከቢቷን አቅጣጫ አስቀየረና እነሱ ወደማይፈልጓት ወደ ሌላ ስፍራ ወሰዳት ይላል ክብር ለኢየሱስ ክርስቶስ ከዛ ሐዋርያ ጳውሎስ ሲናገር ምን ይላል የመኖር በቃ ተስፋ ለወደፊት እንኖራለን የሚል ተስፋ እስኪጠፋ ድረስ ሆነ ይላል በቃ ጨረቃ አያዩም ብርሃን የሚባል ነገር የለም ፀሐይ የሚባል ነገር የለም የመኖር ተስፋ የሚባል ነገር ጠፋ ይላል ክብር ለኢየሱስ ክርስቶስ ይሁን ኢየሱስ ክርስቶስ ጌታ ነው ተመልከቱ እግዚአብሔር ግን አንድ ጊዜ የተናገረው በሮምም ሄደ በቄሳር ፊት ተመሰክርልኛል አለ እግዚአብሔር አንድ ጊዜ ተናግሮ ዝም ብሏል ክብር ለኢየሱስ ይሁን ሰዎች ያሴሩበታል ሊገሉት ሞክረዋል አልቻሉ ክብር ለኢየሱስ ክርስቶስ ይሁን አውራቂስ ተነስተዋል አጣጫ አስቀይሯል የመኖር ተስፋ እንኳን በቃ አስኪያጡ ከዚህ በኋላ አንኖርም እስኪሉ ድረስ ተስፋ አስቆራጭ ነገር ውስጥ ገብቷል ሐዋርያ ጳውሎስም ጨምረ
እግዚአብሔር ግን በጣም ይገርመኛል እንደገና ድጋሜ መጣና ያ ጨለማ ውስጥ ነው ያሉት በረሃብ ውስጥ ነው ያሉት ወደም የሚሄዱበትን አጣጫ ያቁ መጽሐፍ ቅዱስ ሲናገር እንደው በቃ ንፋስ ወደሚወስደን አጣጫ ለመሄድ በቃ ዝም ብለን ተነዳናሉ ለምን ኮንትሮል ማድረግ አልቻሉ መርከቢቷ ክብር ለኢየሱስ ክርስቶስ ይሁን በዛ መሃል መጣና እግዚአብሔር ወይ ብርሃን ያደርጋል ተብሎ ሲጠበቅ ወይ ደግሞ ተስፋ ይሰጣቸዋል ቃል ይገባላቸዋል ተብሎ ሲጠበቅ አሁንም መጥቶ ተመሳሳይ ነገር ተናገረ አይዞ አትፍራ ነው በኢየሩሳሌም እንደመሰከርክልኝ በሮምም ለሁለተኛ ጊዜ በቄሳር ፊት ቆመ ተመሰከርልኛል አለ ክብር ለኢየሱስ ክርስቶስ ይሁን አያችሁ እግዚአብሔር ከኛ ጋር መሆኑ እግዚአብሔር ካንተ ጋር ካንቺ ጋር መሆኑ የሚመጣ ብዙ ነገሮች ቢመጡ እግዚአብሔር ስለተናገረ ዝም ነው የሚለው ክብር ለኢየሱስ ይሁን ለክ ደቀ መዛሙርቱም እንደዛ ነበር ይሁን ኢየሱስ ክርስቶስ ጌታ ነው በዚህ ብቻ ላይ በቃ መጽሐፍ ቅዱስ ሲናገር በቃ በጣም መርከቢቱ ተሰባበረችና እግዚአብሔር ለሐዋርያ ጳውሎስ እንደተናገረው አንድም ነፍስ አይሞትም አንተም አትሞትም ካንተ ጋር ያሉትም ሁሉም አይሞትም ብሎ እንደተናገረው መርከቢቱ ተሰባበረች ግማሹ በተሰባበረ እግዚአብሔር ተናግሯል ኢቭን አዛቦች እንኳን ከሱ ጋር ያሉት ወታደሮቹም ይሁኑ ያሰሩትም ይሁኑ ማንንም አይሞትም ብሎታል ክብር ለኢየሱስ ክርስቶስ ይሁን ስለዚህ ማንንም አይሞትም አለውና በተሰባበረ እንደምንም ብለው ሁሉም ሰዎች መርከባቸው ቢሰባበር እቃቸው ቢወድም ሁሉም ሰዎች በሰላም መጽሐፍ ቅዱስ እንደሚናገረው ማልታው ለሚባለው ደሴት መጡ ይላል ክብር ለኢየሱስ ክርስቶስ ይሁን እግዚአብሔር ግን በቃ ቆመ ተመሰከረልኛል ብሎታል እንደገና መጽሐፍ ቅዱስ ሲናገር መርዛማ እፉኝት ደግሞ ጳውሎስ ላይ እንደገና እጁ ላይ ተጣበቀች ይላል ነደፈው ክብር ለኢየሱስ ክርስቶስ ይሁን ተመልከቱ ወደ አራት ነገሮች መሰናክሎች ከባባድ የሰው ልጅ እግዚአብሔር ካረዳው በስተቀር የማያመልጥበት መሰናክል መጥቷል እግዚአብሔር በቄሳር ፊት ቆመ ተመሰከረልኛል ካለው በኋላ ክብር ለኢየሱስ ክርስቶስ ይሁን በቃ እዛ የነበሩት እንደው ምን ይላል አረማውያን መጽሐፍ ቅዱስ ሲናገር ይሄ ሰው በእርግጥ ነፍሰ ገዳይ ነው አሉት ይላል እባብ ተጣብቆበት ሳይው ነድፎት ሳይው ማለት ነው በጣም የሚገል ነው ሲስተም ውስጥ አንዴ ከገባ ወዲያው ነው የሚገለው መርዛማ እባብ ስለዚህ በቃ ካንካን ሊሞት ነው አሉ ሊያጥ ነው ሊሞት ነው አሉ ተመልከቱ ይሄ ሰውዬ ነፍሰ ገዳይ ነው ከባህር እንኳን በደና ያመልጣሉ የፍርድ አምላክ በህይወት እንዲኖር አልተውም በቃ ይሞታል ብለው ይጣባበቁ ነበር ይላል መጽሐፍ ቅዱስ ሲናገር ምክንያቱም በእንደዛ አይነት እባብ ተነድፎ የሚተርፍ ሰው የለም ክብር ለኢየሱስ ክርስቶስ ሐዋርያ ጳውሎስ ቢጠብቁት እሱ እንዶ ጭራሮ እየለቃቀመ ያመጣ እሳት ያነደደ ያሞቃቸዋል ጭራሽነሱ በኋላ ላይ መጽሐፍ ቅዱስ ሲናገር ሐሳባቸው ለወጡ ይላል ይሄ ሰው አምላክ ሳይሆን አይቀርም አሉ ክብር ለኢየሱስ ክርስቶስ እግዚአብሔር ታምር ተመልከቱ እግዚአብሔር የሚሰራው በአራት በተለያየ ነገር መጥቶበታል ምን ሊያረጋው ሊገሉት በቃ እግዚአብሔር ካቀደው ነገር ሊያፈናቅሉት ክብር ለኢየሱስ ክርስቶስ ይሁን መጽሐፍ ቅዱስ ሲናገር ኢሳይያስ 14 ላይ በጣም ደስ የሚል ቃል አለ ቁጥር 27 ላይ ኢሳይያስ 14 ቁጥር 27 ላይ የሰራዊት ጌታ እግዚአብሔር ይህንን አስቧል የሚያስጠለውስ ማን ነው ይላል እጁም ተዘርግታለች የሚመልሳትስ ማን ነው ብሎ ይናገራል በጣም ደስ ይለኛል እሱ ቃል ክብር ለኢየሱስ ክርስቶስ ይሁን የሰራዊት ጌታ እግዚአብሔር ይህንን አስቧል የሚያስጠለውስ ማን ነው እጁም ተዘርግታለች ሊመልሳትስ የሚችል ማን ነው ይላል ክብር ለኢየሱስ ክርስቶስ ይሁን በጣም ትግርኛው ደስ ይላል እግዚአብሔር አስቧል ከንቱ ሊያደርገው የሚችል ማን ነው ይላል ክብር ለኢየሱስ ክርስቶስ ይሁን እግዚአብሔር ቆም ይናገረው ኢየሩሳሌም በጠላት ሙሉ ለሙሉ በተያዘችበት ወቅት ነው እግዚአብሔር መጥቶ ያንን ጠላት አይደለም በመድሩ ላይ አለ በኢየሩሳሌም ላይ መጥቼ ምን አደርጋለሁ ይላል አጠፋዋለሁ ይላል ተመልከቱ ይሄንን መልእክት ሲናገር የማይመስል ነገር ነው ህዝቡ ያለው በመርኮ ሀገር ነው ተማርኮ ነው ያለው እግዚአብሔር ግን የእስራኤልን ጠላቶች ምን አደርጋለሁ ይላል በዛ በእስራኤል መጥቼ በኢየሩሳሌም ተራሮች ላይ መጥቼ አደርቃቸዋለሁ አለ ህዝቡ እንዴት አድርጎ ይመን ይሄንን ያለው ህዝቡ በመርኮ ሀገር ነው ክብር ለኢየሱስ ክርስቶስ ኢየሩሳሌም ተማርካለች ኢየሩሳሌም የቀሩት መጽሐፍ ቅዱስ እንደሚናገር ምናምንቴ ሰዎች ናቸው ይላል የወይን ተካ ያደረጓቸው ባሪያ ያደረጓቸው እነሱንም ይላል ስለዚህ ማን ነው በኢየሩሳሌም ተራሮች መጥቶ አሶራውያንን በጣም የታጠቁ በጣም ጦር ያላቸውን ሰዎች ብዙ አገሮችን የማረኩትን ማን ነው ሊመጣም ይችላል ስለዚህ እግዚአብሔር በራሱ ምሎ ክብር ለኢየሱስ ክርስቶስ በራሴ በቃ ምን ያለው አለ በራሱ ምሎ የሰራዊ ጌታ እግዚአብሔር ይህንን አስቧል የሚያስጥለውስ ማን ነው አለ ክብር ለኢየሱስ ይሁን ቢነገር ለህዝብ የማይታመን ነገር ነው እግዚአብሔር እዛ ጋር ይናገረው
እንግሊዘኛው ደስ ይለኛል ምን ይላል who can change his plan ይላል በቃ እግዚአብሔር ፕላን አደረገ አሶራውያንን በኢየሩሳሌም ተራሮች ለመግደል አሶራውያንን እዛ አሸንፎ ህዝቡ መጥቶ እንዲወርስ እግዚአብሔር ከዛ ምን አለ ምን ይላል እኔ አስቤያለሁ አለ ከዛ የኔን ፕላን ማን ነው ሊለውጥ የሚችለው ከንቱ ሊያደርግ የሚችለው ማን ነው አለ ክብር ለኢየሱስ ክርስቶስ ይሁን ጳውሎስንም ስንመለከት በቄሳር ፊት መጥተህ ትቆማለህ ተባለ ሰዎች መጥተው አሰሩበት አልቻሉ ክብር ለኢየሱስ ክርስቶስ ይሁን አውራቂስ የሚባል ከባድ ንፋስ መጣ የመኖር ተስፋቸው እስኪሟጠጥ ድረስ በጣም ብዙ ኪሳራ አደረሰባቸው ነገር ግን እዛም አልሞተም በቃ ነፍስን የሚገድል በጣም መርዛማ አባብ ነደፈው እዛም መጥቶ ምን አልሆነ አልሞተም ክብር ለኢየሱስ ክርስቶስ ይሁን ለዚህ ነው በቃ ሄደና በቄሳር ፊት መጨረሻ ላይ ቀርቦ በቃ ብዙ ነገር ቢሉትም ባይሉትም በቃ ምን አለ እንዴት ከሰማይ ለተገለጠልኝ ራይ እንዴት እንቢ ልበል ይላል እንደ እብድ ሰው ያወራል እዛ መጥቶ ማንንም ሳይከለክለው ክብር ለኢየሱስ ክርስቶስ ይሁን ደቀ መዛሙርቱንም ስንመለከት በህዝብ መካከል ቆመው እየሰሙ መልእክቱን እየሰሙ ጌታ ኢየሱስ ክርስቶስ ኑ ወደ ምን እንሻገር አላቸው ወደ ማዶ እንሻገር አላቸው እሱ ግን ገብቶ ዛተኛ ክብር ለኢየሱስ ክርስቶስ ይሁን በዚህ ጊዜ ከባድ አውሎ ንፋስ መጣ ከባድ የማይቋቋሙት የማይችሉት አውሎ ንፋስ መጣ ክብር ለኢየሱስ ክርስቶስ ይሁን መጽሐፍ ቅዱስ ሲናገር መዝሙረ ዳዊት ምዕራፍ 10 ቁጥር 1 ላይ እግዚአብሔር ምን ዳዊት በጣም በመከራ በጣም በጭንቅ መዝሙር 10 ቁጥር 1 በጣም በከባድ መከራ ውስጥ ሆኖ እግዚአብሔር ለምን ራከኝ ለምን ተደበቅ ለምን ድምጽህን አጠፋህ ክብር ለኢየሱስ ክርስቶስ ይሁን እግዚአብሔር ሆይ ለምን እንደዚህ ርቀቆንክ በመከራ ጊዜስ ለምን ድምጽህን አጠፋህ ይላል ያኛው ትርጉም ደግሞ ለምን ራስህን ደበቅ ይለዋል ክብር ለኢየሱስ ይሁን በጣም በምታስፈልገኝ ሰዓት እንደዚህ አይነት ችግር ውስጥ ገብቼ ሳለው እንዴት ድምጽህን ታጠፋለህ በቃ እንዴት በጣም ያንተ እርዳታ በጣም በሚያስፈልገኝ ሰዓት አንተ ዝም ብለሃል አለ ክብር ለኢየሱስ ይሁን እግዚአብሔር ዳዊትን ትደርሳለህ ያለበት ቦታ ማንንም የከለከለው ነገር የለም ማንንም አላስቆመውም ክብር ለኢየሱስ ይሁን ብዙ ተግዳሮቶች ተነስተዋል ከአገሩ ሰዎች ተነስተዋል ከዘመዶቹ ተነስተዋል ከልጁ ተነስተዋል ከሳውል ተነስተዋል ማንንም ያስቆመው የለም ግን በመካከል በጣም ጭንቅ ህይወት ውስጥ አልፏል ክብር ለኢየሱስ ይሁን በቃ ለምን ተደብቀቆንክ ለምን ድምጽህን አታሰማኝም ይለው ነበር የኛም ህይወት ሳስበው እንደዚህ ነው ክብር ለኢየሱስ ክርስቶስ ይሁን እግዚአብሔር አልተወንም እግዚአብሔር በህይወታችን በህይወታችሁ የተናገረ ሁሉም ነገር እግዚአብሔር ያለው ይፈጸማል ክብር ለኢየሱስ ይሁን ለምን ቢባል እግዚአብሔር ራሱ ስለተናገረ ግን ነገር ግን ሰዎችን የሚያስጮው ምን ነው ዝም አልክ ተውከኝ ወይ በቃ ብዙ ነገር የሚያስብል ነገር ይመጣል ለዚህ ነው ደቀ መዛሙርቱ በጣም የሚገርም ነገር ስንጠፋ አይገድህም ወይ አሉት እሱ ትራስ ተንተርስሶ ተኝቷል እነሱ ነፍስ ውጪ ነፍስ ግቢ ውስጥ ናቸው ስንጠፋ አይገድህም ወይ አዲሱ ትርጉም ደግሞ እያለቅን ነው ስናልቅ አይገድህም አንተ ትራስ ተንተርስሶ ተኝታል እኛ እየጠፋን ነው አሉት መጥተው ክብር ለኢየሱስ ክርስቶስ በቃ አይገድህም do you care for us በቃ ኬር ታረጋለህ ስለኛ እንግሊዘኛው በቃ ስለኛ ይገድሃል ስለኛ አንተ በቃ በህይወት መኖር አለመኖር ይጨንቃል ወይ በእንደዚህ አይነት ነገር ጌታ ኢየሱስ ክርስቶስን ሄደው ቀሰቀሱት ይላል ክብር ለኢየሱስ ክርስቶስ ኢየሱስ ስለነሱ በቃ ግድ የሌለው ይመስላል እነተም ሁኔታው ሲታል በእንደዛ አይነት ጭንቅ ሁኔታው ውስጥ እሱ ገብቶ ትራስ ተንተርስሶ ተኝቷል ስለዚህ በቃ መጣው ስንጠፋ ግድ አይልህም ሆነ አሉት በምን አይነት ሁኔታው ውስጥ እንዳሉ አስቡ ክብር ለኢየሱስ ክርስቶስ በጣም አስቸጋሪ በጣም በቃ ተስፋ የቆረጡበት ሰዓት ነው ለዚህ ነው ጌታ ኢየሱስን እንዴት ግድ አይልህም ያሉት እሱ እኮ በቃ ተናግሯል አይደለም መዝሙር ማቴዎስ ወንጌል ምዕራፍ 5 ላይ ሲናገር አይደለም ለሰው ልጆች ለሰማይ ወፎች ራሱ እግዚአብሔር እንዴት እንደሚጨነቅላቸው ምንም በቃ ወጥተው ሳይበሉ ሳይጠጡ እንደማያድሩ ተናግሯል እኮ ነገር ግን እዚህ ጋር መጣው ያሉበት ሁኔታ በጣም ከባድ ስለሆነ በቃ ስንጠፋ ግድ አይልህም እንደዚህ አይነት ህይወት ስኖር ግድ አይልህም በቃ እንደዚህ ሆኜ ተዋርጄ ስኖር በእንደዚህ አይነት ውርደት ህይወት ውስጥ ስኖር አይገድህምን ልክ ሰዎች እንደሚሉ ክብር ለኢየሱስ ክርስቶስ እሱ ግን ትቷቸው አይደለም ክብር ለኢየሱስ ክርስቶስ ለዚህ ነው ጌታ ኢየሱስ ክርስቶስ መጣና እንዴ እምነታችሁ እስከዚህ ድረስ ነው አለ ክብር ለኢየሱስ ክርስቶስ እስከዚህ ድረስ እንዴት ትፈራላችሁ አለ መቼስ ሰው አይፈራም አይባልም ማለት ሰው ፍርሃት አንዳንድ ጊዜ ናቹራል ነው እንደዚህ አይነት ነው ሰው ሲፈጠር ምክንያቱም የሰው ሲፈጠር ራሱ እግዚአብሔር ብቻ ነው አይደል ኦምኒፖተንት የሚባለው ሁሉንም ነገር ኃይል ሁሉ የሱ ነው ሁሉንም ነገር ማድረግ የሚችል እግዚአብሔር ነው ሁሉም ሌላ ሰው ሁሉም የሆነ ሊሚት አለው
ከአቅሙ በላይ ምንም ነገር ከመጣ ሰው ፍርሃትን ይፈራል ሳይኮሎጂካሊ እንደውም በቃ ትክክል ነው የተወሰነ ደረጃ ትክክለኛ ፍርሃት መኖር አለበት ይባላል ክብር ለኢየሱስ ክርስቶስ ይሁን በጣም እጅግ በጣም ፈሩ ከዚህ የተነሳ አይገድህም ማለት ነው እኔ ጌታ ኢየሱስ ክርስቶስ ንፋሱን ባህሩን ገስጸው ዝም ስላላሰኙ እምነት የላችሁ ምን ያላችሁ ለዚህ አይመስለኝም እንወታለን የሚል ፍርሃት ስለፈሩ ነው እምነታችሁ ወዴት ነው ያለ ያለው ክብር ለኢየሱስ ክርስቶስ ይሁን ምክንያቱም ኢየሱስ ክርስቶስ ካለ ወደ ማዶ እንሻገር ካላቸው ወደ ማዶ ይሻገራሉ ኢየሱስ ይያለ ከኢየሱስ ጋር ሆነው ሞትን አይሞቱም ቢሞቱ እንኳን ይነሳሉ ክብር ለኢየሱስ ይሁን አላዛርን በቃ እንደዛ መተው ነገሩት ገና ሳይሞት በቃ በጣም በፈጣን መልክተኛ መተው ታሟል አንተ የምትወደው ሰው ይያሉት ምን ማለታቸው ነው ቶሎ ሳይሞት ቶሎ ፈጥነ ድረስ ማለታቸው ነው ኢየሱስ ሰምቶ ዝም ክብር ለኢየሱስ ይሁን በቃ ሩቅ ነው ያለው እሱ ገሊላ ነው ያለው እነሱ ይሁዳ ነው ያሉት ስለዚህ ለደቀ መዛሙርቱ መጨረሻ ላይ መጥቶ ምን አላቸው ይላል አላዛር አንቀላፍቷል አሉት አይ ካንቀላፋማ ይነሳል እዛ መሄድ ምን አስፈልገን አሉት ምክንያቱም ይሁዳ ሄደው ተሰደው ነው የመጡት እነሱ ያቃሉ ይሁዳ ከሄዱ ሊመቱ ሊገደሉ ሊሰደዱ እንደሚችሉ ያቃሉ ኖ ኖ ኖ ኖ እንግዲህ እርግጡን ወቁ አላዛር ሞቷል አላቸው ክብር ለኢየሱስ ክርስቶስ ይሁን በቃ ሞቷል አላቸው ነገር ግን እዚህ በመኖሬ ደስ ይለኛል አላቸው ክብር ለኢየሱስ ክርስቶስ ይሁን የእግዚአብሔር ክብር በቃ እንዲገለጥ ነው እንጂ ይሄ ነገር ለሞት አይደለም ማለት ምን ማለቱ ነው ሞቱ አይቀርም አላዛር አለ ክብር ለኢየሱስ ክርስቶስ ይሁን ነገር ግን አላዛርን ሄጄ ሳስነሳው እግዚአብሔር ይከበራል የእግዚአብሔር ልጅ የሆነው ኢየሱስ ክርስቶስም አብሮ ይከበራል ክብር ለመንፈስ ቅዱስ ይሁን ስለዚህ ኢየሱስ አውቆ ዝም አለ በቃ ተወ ከዛ በኋላ ነው ሄዶ ያስነሳው ክብር ለኢየሱስ ክርስቶስ ይሁን ያንንም እውሩንም ሰውዬ ዮሐንስ ወንጌል ምዕራፍ 9 ላይ መጡና ደቀ መዛሙርት ምን አሉ ይሄ ሰውዬ እውር ሆኖ እንዲወለድ ምንድነው አሉ የሱ ኃጢያት ነው ወይስ ደግሞ የወላጆቻቸው ኃጢያት ነው አሉ ኢየሱስ የሱም ኃጢያት አይደለም የወላጆቻቸውም አይደለም አሉ ክብር ለኢየሱስ ክርስቶስ ይሁን የማንም ኃጢያት አይደለም የእግዚአብሔር ልጅ በርሱ እንዲከብር ነው አለ እግዚአብሔር እንዲከበር ነው እንደዚህ ሆኖ አለ ክብር ለኢየሱስ ክርስቶስ ይሁን አንዳንድ ሰዎች በጣም በህይወታቸው በጣም በኃጢያት ውስጥ ስለሚጨማለፉ ኃጢያት ውስጥ ስለሚገቡ ከባድ የማይወጡበት መከራ ውስጥ ይገባሉ ሰዎች በቃ በስጋ የዘሩትን በስጋ ያጨዱ ይኖራሉ አንዳንድ ሰዎች ደግሞ እግዚአብሔር በእነሱ እንዲከብር ባልሰሩት ነገር እግዚአብሔር በመከራ ውስጥ ያሳልፋቸዋል ደቀ መዛሙርቱን እንደዛ ነበር የሚያደርገው ኢዮብን እንደዛ ነበር የሚያደርገው እግዚአብሔር በጣም በከባድ መከራ ውስጥ ሲፈልግ እግዚአብሔር በቃ በስጋ የዘሩትን በስጋ ማንንም ያጥላል ይሄ በቃ መንፈሳዊ ህግ ነው ክብር ለኢየሱስ ክርስቶስ ስለዚህ ሰዎች ንስሐ ገብተው ቶሎ ከኃጢአታቸው መመለስ ቶሎ መታጠብ አለባቸው ክብር ለኢየሱስ ክርስቶስ ካልሆነ በስጋ የዘሯትን በስጋ ያጭዳሉ እግዚአብሔር ነፍሳቸውን ሊያድን በተለይ ከፈለገ እግዚአብሔር ቶሎ እጅ በእጅ ቶሎ ቶሎ ይቀጣቸዋል የሚወዳቸው ለዚህ ነው ማቴዎስ ወንጌል አንደኛ ቆሮንቶስ ምዕራፍ 5 ላይ ያለውን ሰውዬ አንድ ነገር አለ ሐዋርያ ጳውሎስ በቆሮንቶስ ቤተክርስቲያን ትልቅ ጸጋ ይገለጣል በጣም ትልቅ ጸጋ ከዚህ የተነሳ በጣም በትቢት ውስጥ ነው ያሉት እነሱ የእግዚአብሔር ጸጋ በመካከላቸው ይገለጣል ነገር ግን በመካከላቸው የእንጀራ እናቱን ያገባ ሰው ደግሞ በዝሙት እየሰራ ይመላለሳል ማንንም ይገስጸው የለም በመካከላቸው ይመላለሳል እነሱ በቃ የእግዚአብሔር ጸጋ የተገለጠብን ሰዎች ነን ይያሉ ይመላለሳሉ ሐዋርያ ጳውሎስ ምን አላቸው በጣም ትዕቢት ውስጥ ገብታችኋል አለ ልትገሩ ይገባችኋል ልታፍሩ ይገባችኋል እንዴት አለ ስለዚህ ምን አለ በሉ እኔ አለ እሱ ሩቅ ነው ያለው ደብዳቤ ነው የሚልክላቸው ክብር ለኢየሱስ ይሁን እናንተ ሞራችሁ ከኢየሱስ ክርስቶስ ኃይል ጋር አንድ ላይ ቶሎ ብለን በዚህ ሰውዬ ላይ መፍረድ አለብን አለ ክብር ለኢየሱስ ክርስቶስ ይሁን ለሰይጣን ታልፎ እንዲሰጥ አለ መንፈሱ ግን በጌታ ቀን እንድትድን ለሰይጣን ታልፎ እንዲሰጥ ፈቃዴ ነው በቃ አለ ክብር ለኢየሱስ ክርስቶስ ይሁን አሜን ተመልከቱ ስጋው ለምን እንዲሰጥ አለ ለሰይጣን ታልፎ እንዲሰጥ ሰይጣን በቃ እንደዚህ አይነት ከለላ ልክ እንደዩ ከተነሳለት ወዲያው ነው በሽተኛ የሚያደርገው ሰውዬው ከዛ በኋላ የተለማመደውን የዝሙት ህይወት መስራት አይችልም አልጋ ላይ ተኝቶ ምን ያደርጋል ሰውዬው ንስሐ ይገባል እግዚአብሔር ይቅር በለኝ ማለት ይጀምራል ከዚህ ንስሐ የተነሳ ስጋው እንኳን ቢታመም መንፈሱ ምን ትሆናለች ነፍሱ ትድናለች ክብር ለኢየሱስ ይሁን የንስሐ ህይወት ውስጥ ይገባል ማለት ነው ኢየሱስ ክርስቶስ ጌታ ነው ስለዚህ እግዚአብሔር ከፈለገ አንዳንድ ሰዎችን በሰሩት ስራ ውስጥ እንዲማሩ በኃጢአት ውስጥ ያለፉ ሰዎችን ያስከፈላቸው ይኖራል ንስሐ እየገቡ እየታመሙ አንደኛ ቆሮንቶስ ምዕራፍ 11 ላይ ሲናገር ራሳችንን ብንመረምር ባልተፈረደብን ነበር ይላል ነገር ግን ይላል በቃ ብዙ ሰዎች በዛው ውስጥ
በጣም ፍቅር አጥተው ስለሚመላለሱ አንዳንዶቻቸው በቃ በድካም ውስጥ አሉ አለ። አንዳንዶቻቸው ምን ሆነዋል አለ? በህመም ውስጥ አለ፣ በበሽታ ውስጥ አሉ ይላል። አንዳንዶቻቸው ደግሞ አንቀላፍተዋል ይላል። ጌታ በቃ ኃጢአት እየሰሩ ንስሐ ይገባሉ፣ እንደገና ኃጢአት ይሰራሉ፣ ንስሐ ይገባሉ። እግዚአብሔር ምን ያደረገ? አንዳንዶቹ ቶሎ ብሎ ንስሐ ሲገቡ እድሜያቸው አጭር እንደሆነ በሞት ወሰዳቸው። በቃ ንስሐ እንደገቡ ማለት ነው። ከዛ በኋላ በቃ በህይወት አይኖሩም። ለምን? እዛ ወደ ታች ሲናገር ምን ይላል? ነገር ግን ይላል በተፈረደብን ሰዓት ከዓለም ጋር እንዳንኮነን አሁን በጌታ እንገሰጻለን አለ። ክብር ለኢየሱስ ክርስቶስ ይሁን። ለምን? ከዓለም ላይ አንድ ላይ ፍርድ ተፈርዶ ወደ ገሃነመ እሳት እንዳይገቡ እግዚአብሔር በጣም ስለሚጠነቀቅላቸው ምን አደረገ? አንዳንዶቹ በድካም ህይወት ይመላለሳሉ። አንዳንዶቹ በህመም ውስጥ ሆነው ጌታ ሆይ ማረኝ፣ በደሌ ነው እንደዚህ ያደረገኝ እያሉ ህይወታቸውን አስተካክለው ይኖራሉ። አንዳንዶቹም በሞት ይወስዳቸዋል ጌታ። ክብር ለኢየሱስ ክርስቶስ ይሁን። አያችሁ፣ ስለዚህ መከራ የሚባለው ነገር አንዳንዴ እግዚአብሔር ሆን ብሎ ሰዎችን ያሳልፋል። ልክ እስራኤላውያን ጣቶቹን ሰልፍ ለማስተማር ነው አለ 40 ዓመት ያደረኩት። ክብር ለኢየሱስ ክርስቶስ ይሁን። ስለዚህ እስራኤላውያን ጣቶቹ ሰልፍ ተምረው እስከ ዛሬ ድረስ በሰልፋቸው ነው የሚኖሩት፣ በጦራቸው ነው የሚኖሩት። ኃያል ስለሆኑ ነው እንጂ እዛ አካባቢ ሁሉም የከበባቸው ሁሉ ጠላት ነው በዚህ ዘመን ራሱ። እግዚአብሔር ግን በዛ ዘመን አንዴ ስላስተማራቸው በቃ ያሳለፋቸው መንገድ ስለነበረ እስካሁን በቃ ተፈርተው ተከብረው ይኖራሉ። ክብር ለኢየሱስ ክርስቶስ ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ መከራ፣ ሰዎች የሚያልፉበት መከራ እግዚአብሔር ሆን ብሎ የሚፈቅደው ሰዎቹን ለማሰልጠን ለማስተማርም የሚፈቅደው መከራ አለ። ነገር ግን ሰዎቹ ይህን ትምህርት ቤት እስኪያልፉ ድረስ ምንም አይሞቱም። ጠፋን በቃ አለቀልን ሊሉ ይችላሉ። ክብር ለኢየሱስ ክርስቶስ ይሁን። ስለዚህ ደቀ መዛሙርቱም በእንደዚህ አይነት ህይወት እያሉ በቃ መጥተው ጠፋን ሞትን አሉ። በቃ ስንጠፋ ስናልቅ ግድ አይልህምን? ስለኛ በቃ አይጨንቅህምን? ራስ እንሻገር ብለን ራስ ጀልባ ውስጥ አስገብተን ስንሞት ዝም ብለህ ትተኛለህን? አሉት። ክብር ለኢየሱስ ይሁን። ኢየሱስ ተነስቶ በቃ ሬክቲፋይ ያደረጋቸው ማለት እንዴት እንደዚህ ትፈራላችሁ አለ። ይህን ያህል እንዴት ትፈራላችሁ? ክብር ለኢየሱስ ክርስቶስ ነው። ከዛ በኋላ ርዕሴም እንደሚለው ይህ ማን ነው እንደሚለው በጣም ደስ የሚል ነገር ቁጥር 41 ላይ አለ። ክብር ለኢየሱስ ይሁን። እነርሱም በፍርሃት ተውጠው እርስ በእርሳቸው ነፋስም ሞገድም የሚታዘዙለት ይህ ማን ነው ተባባሉ ይላል። ክብር ለኢየሱስ ክርስቶስ ይሁን። ተመልከቱ፣ መጀመሪያ አንድ የፈሩት ፍርሃት አለ። የመፍሩት ፍርሃት ምንድን ነው? የሞት ፍርሃት ነው። እንሞታለን በቃ እንሻገር ብሎን አምጥቶን በቃ ልንሞት ነው የሚል ፍርሃት ነበር የፈሩት። ስለዚህ ጌታ ኢየሱስ ክርስቶስ ለምን ትፈራላችሁ አላቸው። እምነታችሁ ወዴት አለ አላቸው። ለምን? የሞት ፍርሃት ነው የሚፈሩት። እዚህ ጋር ግን ያለው ፍርሃት ክብር ለኢየሱስ ክርስቶስ ይሁን የሞት ፍርሃት አይደለም፣ ሌላ ፍርሃት ነው። ክብር ለኢየሱስ ክርስቶስ ይሁን። ሁላችንም ልንፈራው የሚገባ እንደዚህ አይነት ፍርሃት ሁላችንም ላይ ሊወድቅብን የሚገባ አይነት ፍርሃት ነው። ምን ብለው ይላላቸዋል? ክብር ለኢየሱስ ይሁን። እነርሱም በፍርሃት ተውጠው ይላል። እንግሊዘኛው ደግሞ ኦቨርዌልምድ ሆኑ፣ በሌላ በታላቅ ፍርሃት ይላል። ክብር ለኢየሱስ ክርስቶስ ይሁን። እጅግ በጣም ፈሩ ይላል። ክብር ለኢየሱስ ይሁን። ያስፈራቸው እዚህ ጋር ሌላ የሞት ፍርሃት አይደለም። ባህሩ ጸጥ ረጭ ብሏል። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ተነሳና ጸጥ በል፣ አዲሱ ትርጉም ጸጥ በል ረጭ በል ሲለው ጸጥታ ሆነ ይላል። ክብር ለኢየሱስ ይሁን። ጸጥ ረጭ አለ ይላል። ክብር ለኢየሱስ ይሁን። በጣም ደስ የሚል ቃል። ለምን? ጌታ ኢየሱስ ክርስቶስ በቃ መጥቶ ተናገረው። እነሱ እንደዚህ አይነት ነገር የሚያውቁት ነገር የለም። ክብር ለኢየሱስ ይሁን። ዋናተኛ ናቸው እኮ አሳ አጥማጆች ናቸው። ውሃ ውስጥ ብዙ የኖሩ ናቸው። ዘመናቸው ሙሉ ውሃ ውስጥ ያሳለፉ ሰዎች ናቸው። ክብር ለኢየሱስ ክርስቶስ ይሁን። የውሃ ነገር በጣም ያውቃሉ። መርከብ፣ ጀልባ እንዴት ኮንትሮል ማድረግ እንደሚችሉ በደንብ አድርገው የሚያውቁ ሰዎች ናቸው። በጣም ኤክስፒሪየንስ አላቸው ውሃ ውስጥ። ነገር ግን በጣም ፈርተው ነበረ። እንሞታለን በቃ ልናልቅ ነው ብለው። ክብር ለኢየሱስ ይሁን። ኢየሱስ ተነሳና ጸጥ በል ረጭ በል ሲለው ወዲያው ክብር ለኢየሱስ ክርስቶስ ይሁን ምን አለ? ባህሩ ጸጥ ረጭ አለ፣ ንፋሱም ተወ፣ ፍጹም ጸጥታ ወዲያው ሆነ። ክብር ለኢየሱስ ክርስቶስ ይሁን። መጽሐፍ ቅዱስ ላይ ሁላችንም እንደምንመለከተው ሙሴ የኤርትራን ባህር ሲከፍል እግዚአብሔር ተናግሮት ነው። በበትሩ መታው፣ ባህሩ ተከፈለ። ኤልያስን ስንመለከት በመጎናጸፊያ መታውና ሲከፈልለት ተሻገረ ይላል። ክብር ለኢየሱስ ክርስቶስ ይሁን። ኤልሳ ደግሞ ሲመጣ የኤልያስን መጎናጸፊያ ይዞ የኤልያስ አምላክ ወዴት ነህ ብሎ ሲመታው ሲከፈልለት የዮርዳኖስ ወንዝ በዛ ተሻገረ ይላል። ክብር ለኢየሱስ ክርስቶስ ይሁን። ኢያሱንም ስንመጣ እግዚአብሔር ስለተናገረው
ምን አደረገ ዮርዳኖስን ለመሻገር ሲፈልጉ ምን አደረጉ ታቦቱን ይዘው ካህናት ሄደው በውሃ ውስጥ እንዲቆሙ አዘዛቸው ልክ እነሱ ታቦቱን ይዘው ሲገቡ ምን ሆነ ውሃው ተከፈለ በቃ ወደዚህና ወደዚህ የሚወርድ ወንዝ እኮ ነው ቆመ በቃ ይላል ክብር ለኢየሱስ ክርስቶስ ጌታችን ኢየሱስ ክርስቶስ ግን የተናገረው ነገር የለም የጠራው ሌላ ስም የለም በዚህ ስም ቁም አላለም ክብር ለኢየሱስ የያዘው ነገር የለም ድምጽ ብቻ መጣና ቃል ብቻ ወጣና ጸጥ በል ረጭ በል አለ ክብር ለኢየሱስ ክርስቶስ ኢየሱስ ክርስቶስ ጌታ ነው በቃ ማን ነው ይሄ ያሉ ነፋሳት የሚታዘዙለት እሱ ሲያዝ ማቴዎስ ወንጌል ላይ ደግሞ እሱ ያዛል እነሱም የሚታዘዙለታል ይሄ ሰውዬ ማን ነው ብለው አሉ ይላል ከዚህ የተነሳ ከባድ ፍርሃት ፈሩ ይላል ተመልከቱ በእውነተኛው በትክክለኛው ቢሆን ኢየሱስ ክርስቶስ ባህሩን ጸጥ ረጭ ሲያደርግላቸው ተረፍን ብለው መጨፈር ነበረባቸው ደስ ብሏቸው በቃ ኮንግራቹሌሽን ተባብለው መተቃቀፍ ነበረባቸው በቃ ጌታን ማመስገን ነበረባቸው ይሄ ነው ትክክለኛው ሰዎች ከእንደዚህ አይነት ሞት ሲተርፉ ይሄ ነው የደስታ መግለጫ ይላላካሉ ደስ ይላቸዋል ይፈነጥዛሉ ነገር ግን እዚህ ጋር ምን እንመለከተው ምንድነው ደቀ መዛሙርቱ ነፋሱ ጸጥ ሲል አሁን ሞት እንደማይሞቱ ሲያቁ እጅግ በጣም ፈሩ ይላል በቃ ከመጀመሪያው ከሞት ፍርሃት የበለጠ ከባድ ፍርሃት በላያቸው ላይ ወደቀ ለምንድነው ይሄ ከባድ ፍርሃት የመጣው ይሄ ሰው ማን ነው አሉ አብረው ይከተሉታል እሱም ይሄድበት ይሄዳሉ አብረው ያገለግላሉ ነገር ግን አሁን እጅግ በጣም ፈሩ ከማያውቁት ሰው ጋር ነው የሄዱት ሌላ ማንነቱን የኢየሱስ ክርስቶስን አዩ ከዚህ የተነሳ እጅግ በጣም ፈሩ ይላል ክብር ለኢየሱስ ክርስቶስ ይሁን በጣም ደስ የሚል ፍርሃት ኢየሱስ ሊገስጻቸው ያስተካክላቸው ያልፈለገው አይነት ፍርሃት ክብር ለኢየሱስ ክርስቶስ ይሁን ማንነቱ አስፈራቸው ከዚህ የተነሳ ይሄ ሰው ማን ነው አሉ እርግጠኛ ነኝ መሬት ላይ ሆነው ቢሆን ኖሮ እነዚህ ሰዎች ይሸሹት ነበር በቃ ጌታ ኢየሱስ ክርስቶስን ኢየሱስ ክርስቶስ ጴጥሮስ ጋር አንድ ጊዜ መጣና ምን አደረገ በቃ ጴጥሮስን ታቁታላችሁ አሳ አጥማጅ ነው ገና መጀመሪያ አከባብ የተገናኙ ሰሞን መረብህን በዚህ ጣል አለ ከዛ ጀልባቸው አሳ ሲሞላ ጴጥሮስ አየዋየውና ኢየሱስን ከኔ ራቅ አለ ሂድ በቃ አለ እኔ በጣም አጥያተኛ ሰው ነኝ አለ ከኔ ራቅ ሂድ በቃ አለ ኖ አይዞ ሰዎችን አጥማጅ ትሆናለህ አሳ ብቻ አይደለም አለ ክብር ለኢየሱስ ክርስቶስ ይሁን ተመልከቱ ኢየሱስ ክርስቶስ በጣም የሚፈራ ማለት ሲገለጥ ማለት ነው የሚፈራ ማንነት አለው ስለዚህ ደቀ መዛሙርት ከዚህ የተነሳ ምን አሉ ይላል መጽሐፍ ቅዱስ ሲናገር እጅግ በጣም ፈሩ ይላል ክብር ለኢየሱስ ክርስቶስ የሚፈራ ማንነት ይሄ ነገር ሲገለጥልን ክብር ለኢየሱስ ይሁን ምክንያቱም ብዙ ጊዜ ጌታ ኢየሱስ ክርስቶስን በጣም ተለማምደነዋል በቃ ማለት ኢየሱስ ክርስቶስ በቃ አነበብነው እንደዛ ብቻ ይመስለናል ደቀ መዛሙርቱ እኮ መጽሐፍ ቅዱስ ሲናገር ዮሐንስ ወንጌል ምዕራፍ 2 ላይ ውሃውን ወደ ወይን ጠጅ ቀየሩላቸዋል በዚህ ጊዜ ኢየሱስ ክርስቶስን ምን አደረጉት ይላል አመኑ በቃ ደቀ መዛሙርቱም ተገረሙ ደስ አላቸውና በኢየሱስ አመኑ ይላል ክብር ለኢየሱስ ክርስቶስ ይሁን ነገር ግን ልፍ ብሎ ደግሞ ልክ እንደዚህ አይነት ነገር ሲያደርግ ፈሩ ይሄ ማን ነው አሉ ክብር ለኢየሱስ ይሁን ሰማይ ይሁን ሲል ሰማይ የሆነ ምድር ይሁን ሲል ምድር የሆነ በቃ የብስና ባህሩ ይለይ ውሃዎችና ባህሩ ይለይ ሲል የተለየ ቃል ያወጣ አምላክ ነው ክብር ለኢየሱስ ይሁን መጽሐፍ ቅዱስ ሲናገር ምሳሌ ላይ ሰማይን በቃ በፈጠረ ጊዜ ፍጥረታትን በፈጠረ ጊዜ እኔ በርሱ ዘንድ ነበርኩ አለ ዋና ሰራተኛው እንደሆን ነበርኩኝ አለ ክብር ለኢየሱስ ይሁን በቃ ሰውን በመልካችን እንደ መልካችን እንፍጠር ብለው ሲሉ የነበረው አምላክ ነው ክብር ለኢየሱስ ክርስቶስ ይሁን ስለዚህ ምን በላለው ጸጥ ረጭ በላለው ክብር ለኢየሱስ ክርስቶስ ይሁን እኔ ደቀ መዛሙርቱ እንደዚህ አይነት ነገር ያደርጋሉ ብዬ አልጠብቅም የፈር ስለፈሩ ነው የገሰጻቸው ያስተካከላቸው ጌታ ኢየሱስ ክርስቶስ ስለዚህ እጅግ በጣም ከባድ ፍርሃት ምን አደረጉ ይላል ፈሩ ይላል ዮሐንስ ወንጌል ሶሪ ትንቢተ ዮናስ ላይ ምዕራፍ 1 ቁጥር 17 ላይም ተመሳሳይ ነገር እናገኛለን ዮናስ ምዕራፍ 1 ላይ ኢየሱስ በጣም ማቴዎስ ወንጌል ሲናገር ፍርሃታቸው ከአድንቆት የተነሳ ነው ይላል የሞት ፍርሃት ሳይሆን በቃ በጣም ከመገረማቸው የተነሳ ኢየሱስን የሚያቁት በቃ የሚያቁት መስሏቸዋል ነገር ግን በጣም የሚገርመውን ማንነት የኢየሱስን አሉ ክብር ለኢየሱስ ክርስቶስ እንደዚህ አይነት ማንነት ዛሬም ጌታ አለ ክብር ለኢየሱስ ይሄ በቃ በጅምላ ለሁሉም የሚገለጽ ሳይሆን
ጌታን የሚቀርቡትን ሰዎች በቃ ሁሉ ጊዜ የሚጠሙ ሰዎች ካሉ የተለየ ማንነት ያሳያቸዋል። ክብር ለኢየሱስ ክርስቶስ ይሁን። ከዚህ የተነሳ ጌታ ኢየሱስ ክርስቶስን በጣም በከባድ ፍራ በአድንቆት ፍራ ይሞላሉ። ክብር ለኢየሱስ ይሁን። አንለማመደውም ጌታ እንደዚህ አይነት ማንነት አለ የሚገለጥ ማንነት። ክብር ለኢየሱስ ክርስቶስ ይሁን። ስለዚህ በቤተ ክርስቲያን ውስጥ ኢየሱስ ክርስቶስን ልንለምደው አይገባም። በቃ ያለንበት ነገር በቃ አንባባባችን መመላለሳችን ኢየሱስ ኢየሱስ ማለታችን በቃ ኢየሱስ የተለመደ አምላክ አይደለም። ክብር ለኢየሱስ ክርስቶስ ይሁን። ተፈጥሮን የሚያዝ ሰዎች በአድናቆት የተነሳ በከባድ ፍርሃት እንዲሞሉ የሚያደርግ ማንነት አለ። ክብር ለኢየሱስ ይሁን። ስለዚህ እጅግ በጣም ፈሩ ይላል። ክብር ለኢየሱስ ይሁን። ዮናስ ላይ ምዕራፍ 1 ላይ ቁጥር ክብር ለኢየሱስ ክርስቶስ ይሁን ቁጥር ከ 15 ሰዎቹ ግን ባላቸው ኃይል እየቀዘፉ የብስ ለመጠጋት ሞከሩ፣ ይሁን እንጂ አልቻሉ። ባህሩ የባሰ ይናወጥ ነበርና እግዚአብሔር ሆይ እባክህ በዚህ ሰው ነፍስ ምክንያት አታጥፋን፣ የዚህ ንጹህ ሰው ደምም በእኛ ላይ አይሁን፣ እግዚአብሔር ሆይ አንተ የወደድከውን አድርገሃልና ብለው እግዚአብሔር ወደ እግዚአብሔር ጮሁ። ከዚያም ዮናስን ይዘው ወደ ባህሩ ጣሉት፣ ባህሩም ከመናወጥ ጸጥ አለ። ሰዎቹም እግዚአብሔርን እጅግ ፈሩ፣ ለእግዚአብሔርም መስዋዕትን አቀረቡ፣ ለእርሱም ስለትን ተሳሉ ይላል። ክብር ለኢየሱስ ክርስቶስ ይሁን። ታሪኩን ሁላችንም እናውቃለን። መጽሐፍ ቅዱስ እንደሚናገረው እግዚአብሔር ወደ ነነዌ ሄዶ እንዲሰብክ ሲለው እሱ ግን ወደ ሌላ ቦታ ሄደ። ክብር ለኢየሱስ ክርስቶስ ይሁን። ኮብልሎ ሄደና ዋጋ ከፍሎ የሚከፈለውን የትራንስፖርት ዋጋ ከፈለና ገብቶ ወደ ተርሴስ ኮበለለ ይላል መጽሐፍ ቅዱስ ሲናገር። ከዚህ የተነሳ እግዚአብሔር ምን አደረገ ይላል? ከባድ አውሎ ንፋስ ወጀብ አስነሳና መርከቢቱ ልትሰባበር ደረሰች ይላል። አንገላታት ይላል አዲሱ ትርጉም። እንደገና ልትሰባበር ምን ሆነች ይላል? ደረሰች ይላል። ክብር ለኢየሱስ ክርስቶስ ይሁን። ከዚህ የተነሳ ሰዎቹ ምን ማድረግ ጀመሩ? በቃ 3-4 ውሳኔዎችን ወሰኑ፣ እርምጃዎችን አደረጉ። የመጀመሪያው ሁሉም ወደ አምላኮቻቸው ጮሁ ይላል መጽሐፍ ቅዱስ ሲናገር። ምክንያቱም እግዚአብሔርን የሚያመልኩ ሰዎች አይደሉም እነዚህ ሰዎች እግዚአብሔርን የሚያመልኩ አይደሉም፣ የየራሳቸው አምላክ ያላቸው ሰዎች ናቸው። ስለዚህ ምን አደረጉ? ወደ የአምላካቸው ሁሉም ሰዎች ጮሁ። ቢጮሁ የሚሰማ አምላክ የለም። ክብር ለኢየሱስ ክርስቶስ ይሁን። ቢጮሁ አምላካቸው አይመልስም። ካፒቴኑ በኋላ ዮናስ ወደ ተኛበት፣ ዮናስም ልክ እንደ ኢየሱስ በቃ ትራስ ተንተርስሶ ለጥ ብሎ ተኝቷል በዛ መናወጥ ውስጥ። ዮናስን ቶሎ ቀሰቀሰውና ስንጠፋ እንደዚህ የሆንን እንዴት አንተ ትተኛለህ? በልተነስና ወደ አምላክ ጩህ አለው። ክብር ለኢየሱስ ክርስቶስ ይሁን። የእነሱ አምላክ በቃ ሊሰማ አልቻለም። ወደ አምላክ ጩህ ተነስና አለው። ክብር ለኢየሱስ ክርስቶስ ይሁን። ይሰማንና ምናልባት ይታደገን ይሆናል ብሎ አለ ይላል። ዮናስ ግን ያውቃል። ክብር ለኢየሱስ ይሁን። ጸሎት አያስፈልገውም። እንደዚህ የተፈጠረው በእሱ ምክንያት እንደሆነ ያውቃል። ለምን እንደመጣ ያውቃል። አምጾ እንደሆነ ያውቃል። ጸሎት ሳይሆን የሚያስፈልገው ከዛ መርከብ ላይ ወርዶ ወደ ተባለበት ቦታ መሄድ ያንን ባህር ጸጥ እንደሚያደርገው ያውቃል። ክብር ለኢየሱስ ይሁን። ከዛ ሰዎቹ አልሆን ሲላቸው እንደገና ንብረቶቻቸውን እያነሱ ጣሉ። ሁሉንም ነገር ከጣሉ በኋላ አሁንም ምንም አይነት ነገር የሚሆን ነገር የለም። በሶስተኛ ምን አደረጉ? እጣን እንጣጣል። በቃ በእድል አይነት ነገር እንደዚህ የሚያምኑ ስለሆኑ እጣን እንጣጣል፣ ይሄ ነገር በማን ምክንያት መጣብናል? እጣ ሲጣጣሉ ማን ላይ ወጣ ይላል? ዮናስ ላይ ወጣ። ከዚህ የተነሳ ጥያቄ ጠየቁት። አንተ ማነህ? ከየት መጣ? ህዝብስ ማን ነው ብለው ሲጠይቁት እኔ እንደዚህ አይነት ሰው ነኝ፣ እስራኤላዊ ነኝ፣ ዕብራዊ ነኝ። በቃ እኔ የመጣሁት ህዝቤም እስራኤላዊ ነው፣ ከእንደዚህ ነው የመጣሁት፣ ከእግዚአብሔር ፊት ኮብልዬ ነው የመጣሁት። ለዚህ ነው ይሄ ማዕበል እንደዚህ የተነሳባቸዋል። ሰዎቹ በጣም ፈሩ፣ ምክንያቱም የእነሱን አምላክ ያውቃሉ፣ የእነሱ አምላክ ምን አይነት አምላክ እንደሆነ። ይሄ የዮናስ አምላክ የሚባለው እጅግ በጣም አደገኛ አምላክ እንደሆነ ንፋስን ልኮ መርከቢቷ እስክትንገላታ ማድረግ የሚችል ያንን ትልቁን ውቅያኖስ ማናወጥ የሚችል አምላክ፣ ንፋስ ማዘዝ የሚችል አምላክ እንደሆነ ስላወቁ በጣም ፈሩ። እንደውም ስለዚህ ዮናስን ሁላ መንካት ፈሩ። በቃ እጅግ በጣም ፈሩና ለምን እንደዚህ ያደረክብን በቃ ነው፣ ከዚህ አምላክ ኮብልለ ስለመጣ ነው ይሄ ደረሰው አሉ። ክብር ለኢየሱስ ክርስቶስ። ስለዚህ ዮናስ አንድ ነገር አላቸው። ኖ አሁን ማድረግ ያለባችሁ አንድ ነገር ነው፣ እኔን ወደዚህ ባህር ጣሉኝ፣ ይሄ ነገር ጸጥ ይልላቸዋል አለ። ሰዎቹ የዮናስ አምላክ ምን አይነት አምላክ እንደሆነ አይተዋል። ስለዚህ እጅግ በጣም ፈሩ። ወደ እግዚአብሔር ወደ ዮናስ አምላክ በጨለ ጨመሩ። አምላካቸው እኮ አይደለም። ወደ ዮናስ አምላክ እባክህን እግዚአብሔር ሆይ
በዚህ ንጹህ ሰው ደም ላይ የዚህ ንጹህ ሰው ደም ወደኛ አጣምጣው ምክንያቱም ዮናስን ከጣሉበት ደግሞ ይሄ ዮናስ አምላክ ምን ሊያደርግ እንደሚችል ያቃሉ ስለዚህ በጣም ፍርሃት ፈሩ በዚህ የዚህን ሰው ደም እባክን በእኛ ላይ አጣምጣ ስለዚህ እንዶ ምን አሰቡ ባለ በለላ አቅማቸው በቃ በተቻላቸው መቀን እየቀዘፉ ቶሎ ወደ ምን መدرس ፈለጉ ይላል ወደ ኤፍስ መدرس ፈለጉ ዮናስን መጣል አልፈለጉ ግን አልቻሉም ይላል ንፋሱን እግዚአብሔር ደግሞ መጽሐፍ ቅዱስ ሲናገር ንፋሳትን ከመዛግብቱ ያዛል ይላል እግዚአብሔር ሌላ ኃይል እንደገና አዘዘ በቃ ንፋስን ማለት ነው የበለጠ ከባድ ነገር ውስጥ ተገቡ ስለዚህ አሁን ያላቸው አማራጭ ዮናስ ያለው ነው ዮናስን ምን ማድረግ ነው መጣል ነው በቃ በቃ ወደ እግዚአብሔር እየጮው እባክን የሱ እንደም በእኛ ላይ አጣምጣ ብለው ዮናስን ገና ከመጣላቸው መጽሐፍ ቅዱስ ሲናገር ምን ሆነ ጸጥ አለ ይላል ያ የሚናወጠው ነገር እጅግ በጣም ጸጥ አለ ልክ እነሱም እንደ ደቀ መዛሙርቱ አሁን የሞት ፍርሃት የለም ክብር ለኢየሱስ ክርስቶስ ይሁን አሁን የሚያጠፋቸው ነገር የለም ከዚህ ነገር የተነሳ ምን ሆኑ ይላል እግዚአብሔርን እጅግ በጣም ፈሩ ይላል ክብር ለኢየሱስ ክርስቶስ ይሁን በቃ የእግዚአብሔር ማንነት አስፈራቸው ስለ እግዚአብሔር ጥልቅ እውቀት የላቸውም እግዚአብሔርን እነሱ የሚያወዳድሩት ከማጋ ነው ከአምላኮቻቸው ጋር ነው የዮናስ አምላክ የሚባለው ዮናስን ሲጠይቁት እኔ ይሄንን የብሱን የፈጠረው ይሄንን ባህሩን የፈጠረው አምላክ ነው ማመልከው ብሏቸዋል ስለዚህ የዮናስ አምላክ በጣም እጅግ በጣም አደገኛ አምላክ እንደሆነ አውቋል ስለዚህ እግዚአብሔርን ምን አደረጉ ይላል ፈሩ ይላል ክብር ለኢየሱስ ክርስቶስ ይሁን እግዚአብሔር የሚያስፈራ ማንነት አለው ያለ ሰባኪ እግዚአብሔር በቃ ሰዎች ላይ የሚገልጠው በቃ ቅዱስ የሆነ ከባድ ፍርሃት አለ ሰዎች ከዚህ ነገር የተነሳ በከባድ ፍርሃት የሚዋጡበት ፍርሃት አለ ክብር ለኢየሱስ ክርስቶስ ይሁን ዮሐንስ ራእይ ምዕራፍ 1 ቁጥር 17 ላይ ሁላችንም የምናውቀው አንድ ታሪክ አለ ክብር ለኢየሱስ ይሁን ዮሐንስ ራእይ ምዕራፍ 1 ቁጥር 17 እኔም የሚናገረኝን ድምጽ ለማየት ዞር አልኩም ዞር ባልኩ ጊዜ ሰባት የወርቅ መቅረዞች አየው በመቅረዞቹ መካከል የሰው ልጅ የሚመስል አየው እርሱም እስከ እግሩ የሚደርስ መጎናጸፊያ የለበሰ ደረቱንም በወርቅ መታጠቂያ የታጠቀ ነበር ራሱና ጸጉሩም እንደ ነጭ የበግ ጸጉር እንደ በረዶም ነጭ ነበሩ አይኖቹም የእሳት ነበልባል ይመስሉ ነበር እግሮቹ በእቶን እሳት የጋለ ናስ ይመስሉ ነበር ድምፁም እንደ ብዙ ወራጅ ውሃ ድምፅ ነበር በቀኝ እጁም ሰባት ከዋክብትን ይዞ ነበር ከአፉም በሁለት በኩል የተሳለ ሰይፍ ይወጣ ነበር ፊቱም በሙሉ ድምቀቱ እንደሚያበራ ፀሐይ ነበር ባየሁትም ጊዜ እንደሞተ ሰው ሆኜ በእግሩ ስር ወደቅ እርሱም ቀኝ እጆቹን በላይ ላይ ጭኖ እንዲህ አለ አትፍራ የመጀመሪያውና የመጨረሻው እኔ ነኝ ብሎ አለው እያለው ተናገረ ክብር ለኢየሱስ ክርስቶስ ይሁን ተመልከቱ እዚህ ጋር እንደምንመለከተው ሐዋርያው ዮሐንስ ልክ ከብዙ ቅዱሳኖች ጋር ፍጥሞ በመትባል ደሴት ላይ ስለ እግዚአብሔር ቃልና ስለ ኢየሱስ ክርስቶስ ምስክር መከራውን አብሬ የምቀበልልኝ ይላል ምን ማለት ነው በወንጌል ምክንያት በዛች ደሴት ላይ ከብዙ ቅዱሳኖች ጋር አብሮ ታስሮ ነበር ክብር ለኢየሱስ ክርስቶስ አብሮ መከራ ይቀበላል አብሮ ልክ ከነሱ ጋር ያንን ሁሉ መከራ የሚቀበል ነበር ክብር ለኢየሱስ ነገር ግን ሲናገር ወደ ታች ምን ይላል በጌታ ቀን በመንፈስ ነበርኩኝ ይላል ክብር ለኢየሱስ ክርስቶስ ይሄ በጌታ ቀን የሚለው ብዙ የመጽሐፍ ቅዱስ አጥኞች እንደሚስማሙበት ኦልሞስት ሁሉ ማለት ይቻላል በሰንበት ቀን ማለት ነው በዛን ቀን በምን ነበርኩኝ አለ በመንፈስ ነበርኩኝ አለ ክብር ለኢየሱስ ክርስቶስ አያችሁ ያለበት መከራ እስራ ያ ሁሉ በቃ ብዙ ሰዎች ሲናገሩ ቦታው በረሃ ነው ይላሉ ደሴቱ በእንደዛ አይነት ሙቀት በእንደዛ አይነት እስራት ውስጥ ሆኖ ግን በመንፈስ የሚቀጣጠል ሰው ነበር በመንፈስ ነበር ክብር ለኢየሱስ እየጸለየ ይሁን አልተጻፈልንም እየዘመረ ይሁን ያመለከ ይሁን አልተጻፈልንም በጥሞና ውስጥ ይሁን ሰውየው የተጻፈልን ነገር የለም ክብር ለኢየሱስ ይሁን በጥሞና እግዚአብሔርን ቃል ያሰላስል የምናቀው ነገር የለም ነገር ግን የተጻፈልን ምንድነው በዛ መከራ ውስጥ መከራ ከሚካፈሉ ሰዎች መካከል ሆኖ እርሱ ግን በምን ነበር ይላል በመንፈስ ነበር ይላል ክብር ለኢየሱስ ክርስቶስ አያችሁ ሰዎች በመከራም ቢያልፉ በመከራ ውስጥም ቢሆኑ በመንፈስ እንዳይሆኑ የሚከለክላቸው ነገር የለም በርግጠኝነት ይሄ ሰው የምን ሰው ነው የጸሎት ሰው ነው ቃሉን የሚያሰላስል ሰው ነው ክብር ለኢየሱስ ክርስቶስ የሚጾም የሚጸልይ ሰው ነው እንደዛ ካልሆነ በመንፈስ ሰዎች ሊሆኑ አይችሉ ክብር ለኢየሱስ ክርስቶስ ሰዎች ካልጸለዩ ሰዎች እግዚአብሔርን ቃል ካላነበቡ ሰዎች ከእግዚአብሔር ጋር
የተለየ ሪሌሽን ካላመጡ በመንፈስ የሚባል ነገር መሆን አይችልም። በቃ አንዳንዴ ሊሆን ይችላል አንዳንዴ ሊጠፋ ነገር ግን በእንደዚህ አይነት ሰማይ በተከፈተ በቃ በመንፈሳዊ ነገር ውስጥ ሊገኙ አይችልም። ስለዚህ ወዲያው በእንደዚህ አይነት መንፈስ ውስጥ እንዳለ እግዚአብሔር በቃ አዲስ አንድ የሚገርም ራእይ ያሳየው ክብር ለኢየሱስ ክርስቶስ። በጣም የሚገርም ራእይ ምን አየ ይላል? ልክ በእንደዚህ አይነት ውስጥ ሆኖ መጀመሪያ አንድ ድምጽ ይላል የመለከት ድምጽ በሚመስል ድምጽ ምን ብሎ ተናገረ ይላል? የምታየውን ነገር ሁሉ ጽፈ ለሰባቱ አብያተ ክርስቲያናት ላክ አለው። ክብር ለኢየሱስ ክርስቶስ። ለሰባቱ አብያተ ክርስቲያናት ምን አድርጋለው? ላክ ብሎ ተናገረ ይላል። ክብር ለኢየሱስ ክርስቶስ። በዚህ ጊዜ እንደ መለከት ከባድ ትልቅ ድምጽ ነው የሰማው። ድምጹንም ለማየት ዞር ባልኩ ጊዜ ይላል የሚገርመውን የኢየሱስን ማንነት አየና በዚህ ጊዜ እንደ ሞተ ሰው ሆኜ በእግሩ ስር ምን አልኩኝ አለ ወደኩኝ አለ ይላል። ክብር ለኢየሱስ ክርስቶስ። ኢየሱስ ክርስቶስን ያቀዋል። ከኢየሱስ ክርስቶስ ጋር 3 አመት ተኩል አብሮ ነበር። ከኢየሱስ ጋር ይመላለስ ነበር። ክብር ለኢየሱስ። መጽሐፍ ቅዱስ ሲናገር ወደ 6 ቦታ ላይ ምን ብሎ ይናገራል? ኢየሱስ ይወደው የነበረ ደቀ መዝሙር ተብሎ የተጻፈ ነው። ክብር ለኢየሱስ ክርስቶስ። ወደ ደረቱ ስር እንደውም ኢየሱስ አሳልፎ የሚሰጠኝ ይሄ ነው ብሎ ሲናገር በቃ አሳልፎ የሚሰጠኝ ከናንተ መካከለ አለ ሲባል ምን አድርጎ ነበር? ጴጥሮስ ኢየሱስን መጠየቅ ፈርቶ ዮሐንስን ጠቅሶ ይላል። ክብር ለኢየሱስ ክርስቶስ። ዮሐንስን ጠቅሶ ማን ነው ብለ ባክን ጠይቀልን ይለው ነበር ዮሐንስን። ዮሐንስ ደግሞ ወደ ኢየሱስ ደረት ስር ተጠግቶ አሳልፎ የሚሰጠን ማን ነው ያለ ጠይቀው ነበር። ስለዚህ ኢየሱስ ዮሐንስ የበለጠ ከደቀ መዛሙርት ኢየሱስን የሚያቀው የተጠጋው በጣም ጥሩ ሪሌሽንሺፕ ከኢየሱስ ጋር ያለው ደቀ መዝሙር ማን ነው? ዮሐንስ ነው። ነገር ግን ጌታ ኢየሱስ ክርስቶስ አሁን እዚህ ጋር በተለየ ክብር ሲያየው በቃ አንድ ቀንም ተገናኝተው እንደማያውቁ እንደማይተዋወቁ ሰዎች እንደሞተ ሰው ሆኜ ወደኩኛለ። ክብር ለኢየሱስ ክርስቶስ። ኢየሱስ ክርስቶስ ጌታ አሜን። ምንም ያህል በጌታ ቤት بنመላለስ ምንም ያህል ኢየሱስ ኢየሱስ ብን ዘመናትን بنናስቆጥ ጌታ በቃ ያወቅ ነው ቢመስለን ያላወቅ ነው ማንነት አለው ኢየሱስ። አሜን። ክብር ለኢየሱስ። እግሩ ስር እንድንወድቅ የሚያደርግ እንደማናቀው በፍርሃት በእግሩ ስር እንድንወድቅ የሚያደርግ ክብር አለው። ክብር ለኢየሱስ። አሜን። ስለዚህ ኢየሱስ ክርስቶስን ክብርህን አሳየን አንተን እንዳልለማመድ እርዳን የብልጥ ጸሎቱ። ክብር ለኢየሱስ። ኢየሱስን ከተለማመድን ጓደኛ ነው በቃ ምናደርገው። እንደዛ አይነት ሪሌሽንሺፕ አለ። መጽሐፍ ቅዱስ ሲናገር አው ወንድሞቼ ብሎ ሲጠራቸው አያፍርም ይላል። እንደዛ ነው እነሱም ያስጠጋው የነበረው ወዳጆቼ ናችሁ ይላቸዋል። ነገር ግን ሌላ ክብር ነበር ወዳጆቼ ናችሁ ያለው እግሩን ያጠበው ሰውዬ። ነገር ግን ዛሬ በተለየ ክብር ሲያየው እንደሞተ ሰው ሆኖ ወደቀ ተዘረረ በቃ። ክብር ለኢየሱስ ክርስቶስ። ኢየሱስ የበለጠ ክብር አለ። አሜን። ክብር ለኢየሱስ። ኢየሱስን ልንለማመድ አይገባም። እሱ የቤተ ክርስቲያን ራስ ነው። ተመልሶ የሚመጣው እሱ ነው። ክብር ለኢየሱስ። የሚፈርደው እሱ ነው። መጽሐፍ ቅዱስ ሲናገር አሁን ሁሉ እንደተገዛለት አናይም ይላል ለኢየሱስ። ዕብራውያን 2 ላይ ጌታን ያመኑ የተቀበሉ ሰዎች እነሱ ሰዎች ምን ይሆናሉ? ይገዙለታል። ነገር ግን ጌታ ኢየሱስ ሲመጣ ሁሉ ነገድ ቋንቋ ሁሉ ሳይወድ በግዱ ይገዛ። ክብር ለኢየሱስ። አሁን ምን ይገዛለት? የተቀበልነው ጌታ ያደረግነው እኛ ነን። ጌታ እንኳን ሆኖ ክብር ለኢየሱስ ክርስቶስ። የማይነ በቃ ኢየሱስ ያልታየ ሌላ ክብር አለ። እርግጠኛ ሁኑ ያላያችሁት የኢየሱስ ክብር አለ። በዚህ በመድር ላይ ያለ በመንፈሳዊ ህይወታችን سنመላለስ ልናየው የሚገባ ያላየነው ሌላ የኢየሱስ ክብር አለ። ክብር ለኢየሱስ። ኢየሱስን አትለማመዱ። ክብር ለኢየሱስ። ኢየሱስ ክርስቶስ እኛ እንደምናቀው እኛ እንደምንሰብከው ብቻ አይደለም ሌላ ማንነት አለ። እነ ዮሐንስ የሚያ